በወላይታ ዞን የዳሞት ወይዴ ወረዳ ቶራስ አዲቦ ቀበሌ በተፈጥሮና ሰው ሰራሽ ችግሮች ምክንያት የአካባቢው ስነ ምህዳር ክፉኛ ተጎድቷል። ይህን የተረዳው የወላይታ ዞን ቀይ መስቀል ማህበር ቅርንጫፍ ጽህፈት ቤት ከዛሬ 8 ዓመት በፊት በአካባቢው የችግኝ ማፍያ ጣቢያ አቋቁሞ ወደ ስራ መግባቱ ተገልጿል። በመቀጠልም የተራቆቱ አካባቢዎች መልሰው እንዲያገግሙ በየዓመቱ የችግኝ ተከላ መርሃ ግብር ሲያከናውን ቆይቷል። ዘንድሮ በሀገራችን ለ88ኛ ጊዜ እየተከበረ የሚገኘውን የቀይ መስቀልና ቀይ ጨረቃ ቀንን በማስመልከት ለ8ኛ ጊዜ የችግኝ ተከላ መርሃ ግብር አካሂደዋል። ከዛሬ 8 ዓመት ጀምሮ የተተከለና የተጠበቀ ቦታ ነውና በየዓመቱ እንግዲህ ይህን ቀን በማስመልከት ይህን አካባቢ ጥበቃ እናደርጋለን። በዛው ልክ ደግሞ የችግኝ ተከላ እያካሄድን ቆይተናል። ችግኝ መትከል ጥቅሙ ዘርፈ ብዙ በመሆኑ ማህበረሰቡ ይህን ተግባር ባህሉ ሊያደርገው ይገባልም ተብሏል። በየትኛውም አካባቢ አሁን ሰው መኖር እየቻለ ትንሽ ፀሐይ በመጣ ቁጥር ሁሉ በጋ በብሎ ቁጥር ሁሉ አካባቢ እንስሳት ይሞታሉ። ሰዎች ከሙቀት ብዛት የተነሳ በየአካባቢ መኖር አይችሉ። ደግሞ ለዚህ አካባቢ አሁን ቆላማ ለሆነ አካባቢ እጅግ በጣም ደግሞ ከሁሉም በላይ ሞታ ስለሆነ ሰው በኃይል ማድረግ አለበት የሚል ሰው በኃይል ማድረግ አለበት። የማንም ቅስቀሳ የማንም አጀንዳ ሳያስፈልግ ሰው መትከል መቻል አለበት። አመቱን ጠብቆ ዝናብ እስከመጣ ድረስ በልግ እስከገባ ድረስ ችግኝ መትከል መቻል አለበት። በተለይ የአየር መዛባት የአየር ለውጥ በየጊዜው እየጎዳለ በዛው ልክ ደግሞ ደኖች ቦታዎች ሲራቆቱ የጎርፍ መሸርሸርም ሌሎች ነገሮችም እያካሄደ ይገኛል። ያ ደግሞ በራሱ የምግብ ዋስትናን ያው ለማረጋገጥ አንዱ ማነቆ ሆኖ ይገኛልና አርሶ አደሩም ይሄን ተገንዝቦ በየቦታው ችግኞችን በተለይ ጎርፍ የሚሄድባቸው ቦታዎችን ችግኞችን ለደን የሚሆኑትን የደን ችግኞችን በተለይ አካባቢን የማይጎዱ ችግኞች መትከል አለበት። ከዚህ ቀደም በከፊል ተራቁቶ የነበረው የአካባቢው ስነ ምህዳር እያገገመ መምጣቱ ደግሞ በአካባቢው የታየ አመርቂ ለውጥ መሆኑም ተጠቁመዋል። ይሄ ችግኝ ጣቢያ ከመጣበት ጊዜ ጀምሮ ያለ ለውጥ አሁን ስታየው ይሄ ተራራ ይሄ ሜዳና ያ ቦታ በመጀመሪያ አንድ አይነት ነበር። ከዛ በመቀጠል ያ ችግኝ ጣቢያ እንደዚህ የነበረበት ቦታ እንደገና ችግኝ ፈልቶ በአሁኑ እናንተ የምታዩት ለም መሬት ተፈጥሮ እንደገና ይሄ የመሰለ ደን ተተክሎ ይሄ በ7 ዓመትና በ8 ዓመት ደርሷል። ይህ አካባቢ በጣም የተጎዳ አካባቢ ነው። በጣም ዲግሬድ የሆነ አካባቢ ነው። በጣም የተጋጋጠ አካባቢ ነው። ምንም ሳር አይታይም። አረንጓዴ ቅጠላቅጠል የሚባል ነገር እዚህ አካባቢ የምታይበት አካባቢ ነው። አሁን ግን ከተወሰነ ዓመት ወዲህ እንደምናየው ከሆነ አካባቢ በሙሉ እየተቀየረ ነው። ይሄ የ4 የ5 ዓመት እድሜ ያለው እዚህ በጀርባችን የሚታየው አለ፣ ተያይዞ ወደ ላይ እየሄደ ነው። ችግኝ ጣቢያ ባለበት አካባቢ ያየ ነው። በፊት እንደዚህ አይነት ያው ቦታ ነበር። በዚሁ ልክ ለውጡን እያየን ነው። አሁን ከተማችን በጣም ግሪን ሆኗል። የችግኝ ጣቢያ ከተቋቋመ ወዲህ ከተማችን በጣም በተለያዩ ችግኞች በመንግስትም በግለሰብም እየተተከለ በጣም ይህ አካባቢ በጣም ሞቃታም የሆነ ምንም በረሃ ወደ በረሃነት እየተቀየረ ያለ ቦታ ከመሆኑ አንጻር አሁን ሲታየው በጣም ግሪን ሆኖ መቀየሩ በጣም ተስፋ ሰጪ ነው የሚል ሀሳብ አለ። የተተከሉ ችግኞች እንዲጸድቁና ውጤት እንዲሰጡ ከሰውና ከእንስሳት ንክኪ ነጻ ማድረግ አስፈላጊ በመሆኑ የእንክብካቤ ስራው ሊዘነጋ እንደማይገባ መልእክት ተላልፈዋል። የሰማሩበት ሌላ ቦታ ሊዘጋጅላቸው ይገባል። እንስሳት ከገባ ሌሎች ንክኪዎች ካሉ ማደግ አይችልም ችግኝና ስለዚህ ችግኝን እንደ አይነ ብሌን መጠበቅ መቻል አለበት፣ መንከባከብ መቻል አለበት፣ ደርሶ ማየት መቻል አለበት። ያው ውሃ በሚያስፈልግበት ማጠጣት፣ ሌሎች ጉዳዮችንም እንክብካቤዎችን ቢያደርግ የተከል ናቸው በሙሉ አካባቢ ሊቀየር የሚችል አስተሳሰብ ስለሆነ በዛ ልክ ቢወስድ ጥሩ ነው የሚል ነገር አለ። ህብረተሰቡ ካልተባበረ ግለሰብ አንድ ድርጅት ብቻውን ምንም ሊያመጣ አይቻልም ና ከዚህ አንጻር በተቻለ መጠን እነዚህ የተተከሉትን አንደኛ መትከል ብቻ አይደለም፣ በየጊዜው ውሃ ማጠጣት። አሁን ጊዜው ያው የተወሰነ የዝናብ ጊዜ ቢሆንም ያው ቶሎ ቶሎ ችግኞችን ማንከባከብ ያስፈልጋል ና ለማንከባከብ ደግሞ ኩትኳቶ አለ፣ ውሃ ማጠጣት አለ። በዛው ልክ ደግሞ ህብረተሰቡ የንነት ስሜት ተሰምቶት ያንን መንከባከብ መቻል አለበት ና በዚሁ ልክ እንግዲህ ቦታው የራሱ መሆኑን አውቆ በዛው ልክ ደግሞ ለውጥ ሲመጣም ተጠቃሚው ህብረተሰቡ መሆኑን አውቆ ያው ከቀይ መስቀል ጎን እንዲሰለፉ ጥሬን አቀርባለሁ። በኢትዮጵያ ቀይ መስቀል ማህበር የወላይታ ዞን ቅርንጫፍ ጽህፈት ቤት በዳሞት ወይዴ ቶራስ አዲቦ ቀበሌ እያካሄደ የሚገኘው የአረንጓዴ ልማት ስራ ወደ ሌሎችም አካባቢዎች ለማስፋት አቅዱ እየሰራ እንደሚገኝ ተገልጿል።